የልማት ልማት ፕሮጀክቶች ተጠናቀው ህዝብ ተጠቃሚ እንዲሆን መንግስት እንደሚሰራ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ገለጹ። ምክትል ርዕሰ መስተዳድሩ በደቡብ ጎንደር ዞን ስማዳ ወረዳ በሚገነቡ የልማት ፕሮጀክቶችን ሲጎበኙ ግንባታው የዘገየው የአጓት መስኖ ግድብ ፕሮጀክት በፍጥነት እንዲጠናቀቅ ይሰራልም ብለዋል። ዋሲባዬ በዚህ ጉዳይ ላይ ዝርዝሩን ተመልክቶታል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር በስማዳ ወረዳ የሚገነቡ የልማት ፕሮጀክቶችን ጎብኝተዋል። የአጓት ውሃ የመስኖ ፕሮጀክትና የሐሙሲት ስቴ ስማዳ የአስፓልት መንገድ ግንባታ የጉብኝቱ አካል ናቸው። ከተጎበኙት የልማት ስራዎች መካከል ደግሞ በ2008 ዓ.ም ተጀምሮ ግንባታው የተጓተተው የአጓት ውሃ መስኖ ግንባታ ፕሮጀክት ዋናው ነው። የአካባቢው አርሶ አደሮች በፕሮጀክቱ መጓተት ቅሬታቸውን አሰምተዋል። ይህኛው መሬቱ እዚያው ገበሬው እንዳያርሰው ወይም ተለምቶ ደግሞ ልማቱ ለገበሬው ለትንሽ ለትልቁ ጥቅሙን ስላላገኘ ነው። በዚህ ቁርቋሬ እናጣጣት አለን። 2008 ሲጀምር የዛ እንግዲህ በጭብጨባ በአቦ በከበባ ተቀብለ ነው በደስተኝነት ሆብለን ተቀብለ ነው። ደግሞ ጠቅላላ መሬታችንም የመስኖ ተጠቃሚ ስለሆነ ተሎ አልቀን ተሎ ይለቅልንና ወደ ስራ እንገባለን ብለን በጉጉት እየጠበቅን እኔ ለራሴ አልቆ ቶሎ እስከ ልጆቼ እስከ ያሉት ቤተሰቤ ድረስ ወደ ልማት ገብቼ ተራቴም ተችግር እንትን ብዬ ተርፎኝ እንድሸጥ ለገበያ እንዳቀርብ ነበር። የፕሮጀክቱ ተቋራጭ የአማራ ውሃ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ዘመነ ፀሐይ ክረምቱ ከመግባቱ በፊት ግንባታውን ለማጠናቀቅ ድርጅታቸው ጠንክሮ እየሰራ መሆኑን ገልጸዋል። ዛሬ ባየነው የፕሮጀክት ጉብኝት የጎደሉ ነገሮች አሉ። ቀጣይም የሚሟሉ ነገሮችን እያሟላን የሚጎሉ ነገሮችን እያስተካከልን ፕሮጀክቱ በዚህ ዓመት እንዲጠናቀቅ ከፍተኛ ርብርብ እየተደረገ ነው ያለው። እንደ አማራ ስራዎች ኮንስትራክሽን ድርጅትም ለዚህ ፕሮጀክት ትልቅ ትኩረት ሰጥቶ ከሌሎች ፕሮጀክቶች የበለጠ እየሰራ ነው ያለውና ይጠናቀቃል ብለን ነው ተስፋ የምናደርገው። የፕሮጀክቱ አማካሪ ድርጅት ሬዚዳንት መሐንዲስ ኢንጂነር መንግስቱ አራጌ በበኩላቸው ካለፉት ጊዜያት መዘግየት በኋላ የክልሉ መንግስት ለግንባታው ትኩረት በመስጠቱ የተሻለ አፈጻጸም እንዳለው ተናግረዋል። የፕላናችን የነበረው 83.45 ለማድረስ ነበር። 62.3 ደርሷል። የሚያስፈልጉት ማሽነሪዎችና የዚህ ስራው ለማከናወን የሚያስፈልጉት ግብአቶች አሁን በተሻለ እየቀረቡ ነው። ስለዚህ እስከ ግንቦት 30 ለመጨረስ አቅደናል። እንዳቀርነውም አሁን ያሉት ማሽነሪዎችና ግብአቶች የሚሟሉልን ከሆነ እንጨርሳለን ብለን እየሰራን ያለ ነው ማለት ነው። የደቡብ ጎንደር ዞን መስኖና ቆላማ አካባቢዎች ልማት መምሪያ ኃላፊ በልስቲ ፍስሐ ፕሮጀክቱ ከተፈጠረበት መዘግየት ወጥቶ እንዲጠናቀቅ እየሰራን ነው ብለዋል። አሁን ባለው ሁኔታ በግንቦት 30 መጨረስ ስለማይቻል አሁን የሚመለከተው የክልል አካል እየመጣ ግፊት እያደረገ አስፈላጊውን ጎዶሎ ለመሙላት ጥረት እያደረግነ ዞኑም ሁልጊዜ እየመጣ በየጊዜው እየገመገምን ስህተቶችን በማሳየት ስራዎችን ለማስተካከል ጥረት እያደረግን ነው ማለት ነው። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ለግንባታው መዘግየት አንዱ ምክንያት የተጠየቀው የካሳ ገንዘብ ከፍተኛ መሆኑን ገልጸው አሁን ተስተካክሎ ወደ ስራ መገባቱንና በፍጥነት እንዲጠናቀቅ በትኩረት እንደሚሰራ ገልጸዋል። ለግንባታው በተለይም ለግድቡ የተለያዩ ማሽነሪዎች ያስፈልጋሉ። በአብዛኛው የሚያስፈልጉ የስራ መሳሪያዎች ቀርበዋል። አካባቢው በጣም የተፋጠነ ወይም የተጠናከረ ስራ ነው እየተሰራበት ያለው። አሁን ባለው አያያዝ ተጠናክሮ ከቀጠለ እንደተባለው በዚህ ዓመት የመጨረስ ፍላጎት ነው ያለው። በዚህ ዓመት የሚያልቅበት እድል ከፍ ያለ ሆኖ ነው የተመለከቱት። ህብረተሰቡ ለግንባታው መጠናቀቅ አስፈላጊውን ሁሉ ገዛ ማድረግ አለበት ያሉት ምክትል ርዕሰ መስተዳድሩ የክልሉ መንግስትም ድጋፍና ክትትሉ ይቀጥላል ብለዋል። ወንዙ ተገድቧል፣ ተዘግቷል። ወንዙ ስለተዘጋ ከዚህ በኋላ ውሃ መያዝ ይጀምራል። ዝም ብሎ እንደዚህ ብሎ ከቆመ ለህብረተሰቡ ሌላም አደጋ ያመጣል ማለት ነው እና እንደዚህ በፊቱ ዝም ብሎ የሚተው ነገር የለውም። ከወደ ህብረተሰቡ በኩል የሚጠበቁ ነገሮችን መፈጸም አለባቸው። አሁን እንደሰማ ነው ቀንም ሌትም በሽፍት ጭምር ማታ ጭምር ኦቨርናይት ጭምር እንዲሰራ ነው እያደረግን ያለ ነው። ይህን የአካባቢው ማስተዳደር አውቆ ህብረተሰቡም ተገንዝቦ ስራው በማይደናቀፍበት ጊዜ በማይፈጅበት ሁኔታ ያለውን ቀሪ ጊዜት ሙሉ በሙሉ በስራ በመዋል መጨረስ ስለሆነ ይሄ እንዲሳካ ሁሉም የድርሻው መወጣት ይኖርበታል። የመስኖ ግንባታ ፕሮጀክቱ 200 ሄክታር ማሳን ለማልማት በ2008 ዓ.ም ተጀምሮና ከ183 ሚሊዮን ብር በላይ ተመድቦለት እየተጀመረ ነው።
ለማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዋሴባዬ ከሰማዳ